سمين مراب إثيوبيا عمارة كل لس يمدرقو قجت انداسا السبات يونايتر ستيتس استاوكاج يتبابرز منقصاد درجيت بقربو باوتا مغلج أهب عمارة كل لجي سواي مفتت ساتوش مدرسون استاوكو نبرام يونايتر ستيتسو جوكو داي منستر أنتوني بلينكن تنانت كتقلاي منستر أبي يحمر غار بسلك بادرقو تويجيت يامارا كلل خونيتا يالوت قداي يونايتر ستيتس اندمي اساس سباستاوكوال يامريكا وچ قداي منستير قالاك باي ماتيو ميلر اندالوت بلينكن يامارا كللو قجت با پوليتكاوي دردرنا سباي مبتن باس كبرا منجد سلاماوي مفيهن ديفل لقلت مطيقا چوم تزكبوال يتوبيا منجس مكلاكيا سراويتنا يفانو تاتاكوش بالفو خامني وقياك قطة موديخ بمتو يمكوطرو سووش يامارا كللو استمقدلاتشو بشي ቆጠሩ መታሰራቸውና በብዙሽ የሚቆጠሩ መፈናቀላቸው እየተዘገበ ነው። የተባበሩት መንግስታት ድርጅት ባለፈው ነሐሴ ማብቂያ ባወጣው መግለጫው 183 ሰዎች መገደላቸውንና ከ1000 በላይ መታሰራቸውን አስታውቆ ነበር። አማራ ክልል ካለፈው ሐምሌ ጀምሮ የአስቸኳይ ጊዜ አዋጅ ተደንግጎበታል። የምራብ ኢትዮጵያ ግዛት የጋምቤላ ክልልን ያጥለቀለቀው ጎርፍ 29000 ያክል ህዝብ ከቤት ንብረቱ አፈናቀለ። የጋምቤላ ክልላዊ መንግስት እንዳስታወቀው ከመስከረም መጀመሪያ ጀምሮ የባሮ ያአኮቦና የጊሌ ወንዞች ከአፍ እስከ ገደፋቸው ሞልተው በሚያልፉበት አካባቢ ሁሉ አጥለቀልቀውታል። የክልሉ ርዕሰ መስተዳድር ተወካይ ኡሞዶ ኡሞድ እንዳሉት የውሃ ሙላቱ በ9 ወረዳዎች ውስጥ ይኖሩ የነበሩ 28845 ወጭን አፈናቅሏል። ከ3800 የሚበልጡት የተፈናቀሉት ትናንት ነው። የመጀመሪያ ባለፈ ከ5000 በላይ ነበር ባለፈ የትናንትና ከ3800 አካባቢ እንግዲህ ከ28000 በላይ ነው። ሌሎች በቃያቸው ያሉት የተጎዱ ባለፈው 36000 ነበር። ጉዳት የደረሰባቸው ግን አልተፈናቀሉም። ጎርፉ የ36000 ሰዎችን ቤቶች፣ ቁሳቁሶች፣ ከብቶችና ሰብል ወስዷል ወይም አውድሟል። ቁጥራቸው በውል ያልተናገረ ትምህርት ቤቶች፣ የጤና ጣቢያዎችና ቁሳቁሶቻቸውንም አጥፍቷል። በሰው ህይወት ላይ ግን ያደረሰው ጉዳት እስካሁን አልተዘገበም። የሶሳው ወኪላችን ነጋሳ ደሳለኝ እንደዘገበው የክልሉ ርዕሰ ከተማ ጋምቤላን ያጥለቀለቀው ጎርፍ ዛሬ ቀንሷል። በአብዛኞቹ ወረዳዎች ግን ውሃው አሁንም እየጨመረ ነው። ሶማሊያ ርዕሰ ከተማ ሞቃዲሾ ውስጥ ማንነቱ በውል ያልታወቀ አጥፍቶ ጠፊ አንድ ሻይ መሸጫ ሱቅ ውስጥ ባፈነዳው ቦምብ 7 ሰዎች ገደለ፣ ሌሎች 6 ሰዎችን አቆሰለ። የአይን እማኞችና የህክምና ባለሙያዎች እንዳሉት አብዛኞቹ ሟች ቁስለኞች ወታደሮች ናቸው። ቦምቡ የፈነዳበት ሱቅ የሚገኘው ወደ ሶማሊያ ምክር ቤት መሰብሰቢያ አዳራሽና ወደ ሀገሪቱ ፕሬዝዳንታዊ ጽህፈት ቤት የሚወስድ ጎዳና ነበር። አጥፍቶ ጠፊውን ያዘመተው ወገን ማንነት ግን እስካሁን በግልጽ አልተነገረም። ይሁንና ብዙ ታዛቢዎች አደጋውን የጣለው አክራሪው ደፈጣ ተዋጊ ቡድን አሸባብ ነው። የኒጀር ህዝብ ፈረንሳይንና የምዕራብ አፍሪካ የምጣኔ ሀብት ማህበረሰብ ኤኮዋስ በእንግሊዝኛ ምህጻሩን በመቃወም የሚያደርገው ሰልፍ አሁንም እንደቀጠለ ነው። የኒጀር የጦር መኮንኖች የሀገሪቱን ፕሬዚደንት መሐመድ ባዙምን አስወግደው የመሪነቱን ስልጣን ከያዙ ካለፈው ሐምሌ ወዲህ በምዕራብ አፍሪካዊቱ ሀገርና በቅድሞ ቅኝ ገዥዋ ፈረንሳይ መካከል ያለው ግንኙነት ሻክሯል። የኒጀር ወታደራዊ ሁንታና መፈንቅለ መንግስቱን የሚደግፈው የሀገሪቱ ህዝብ የፈረንሳይ ጦር ዲፕሎማቶችና ኩባንያዎች ኒጀርን ለቀው እንዲወጡ በተከታታይ በሚያደርገው የአደባባይ ሰልፍ እየጠየቀ ነው። ትናንት ማታ የፈረንሳይ ጦር ሰፈር አጠገብ የተሰበሰበው ህዝብ ፈረንሳይና የኒጀርን ወታደራዊ ሁንታ በኃይል ጭምር ለማስወገድ የዛተውን የምዕራብ አፍሪካ የምጣኔ ሀብት ማህበረሰብ ኤኮዋስ ነው ግዟል። በሰልፉ ላይ የተሳተፈው እቁ ፈረንሳዊ ቤኒናዊ የአፍሪካ አንድነት አቀንቃኝ ጋዜጠኛና ፖለቲከኛ ኬሚ ሴባ አፍሪካውያን ለነጻነታቸው እንዲታገሉ መክሯል። ነጻነትን ለማጣጣም ሁሉም ህዝብ ነጻነትን የማጣጣም መብት አለው። ሁሉም ሰው ክብሩን የማስመለስ መብት አለው። ፈረንሳይ አፍሪካውያን እንዲሳተፉ ካልፈቀደች እንድሰማን እናስገድዳታለን። በኒጀር የፈረንሳይ አምባሳደር ባለፈው ማክሰኞ ወደ ሀገራቸው ተመልሰዋል። ፈረንሳይ ኒጀር የሰፈሩ 1500 ያክል ወታደሮቿን እንደምታስወጣን ባለፈው እሁድ አስታውቃለች። ተቃውሞው ግን አሁንም እንደቀጠለ ነው።
በሌላ ዜና ጀርመን ለምዕራብ አፍሪካ የምጣኔ ሀብት ማህበረሰብ ኤኳስ የ81 ሚሊዮን ዩሮ እርዳታ ለገሰች። የጀርመን የልማት ራዶ ሚኒስትር ስቬንያ ሾልስ መንግስታቸው እርዳታውን መስጠቱን ያስታወቁት ዛሬ በርሊን ውስጥ የማህበረሰቡን ተወካዮች ሲያነጋግሩ ነው። ሚኒስትሩ እንዳሉት የምዕራብ አፍሪካ ሀገራትን ቀውስ ለማስወገድ መፍትሄው ከዚያው ከአካባቢው መምጣት አለበት። ኤኳስ ቀውሶቹን ለማስወገድ ብቻ ሳይሆን ቀውሶችን ለመከላከል እየጣረ መሆኑንም ሚኒስትሩ አክለው አስታውቀዋል። ጀርመን 15 አባል ሀገራትን ለሚያስተናብረው ማህበር የሰጠችው 81 ሚሊዮን ዩሮ ማህበረሰቡ ሰላም ለማስከበርና ምጣኔ ሀብትን ለማሳደግ ለሚያደርገው ጥረት ይውላል ነው የተባለው። በርካታ ህዝብ የሚሰደድባትን የናጎርኖ ካራባህ ግዛትን የተባበሩት መንግስታት ድርጅት ባለሙያዎች በቅርቡ መጎብኘት እንደሚችሉ አዘርባጃን አስታወቀች። የአዘርባጃን ጦር በረጅም ጊዜ ጠላቱ አርሜኒያ ይደገፋሉ የሚላቸውን የናጎርኖ ካራባህ አማጽያንን በቅርቡ ከደመሰሰ ወዲህ በብዙ ሺህ የሚቆጠሩ የአርሜኒያ ዝርያ ያላቸው የግዛቱ ነዋሪዎች ወደ አርሜኒያ እየተሰደዱ ነው። የተሰደደው ህዝብ 93,000 ይበልጧል። አርሜኒያም የአዘርባጃን መንግስት የዘር ማጽዳት ዘመቻ ከፍቷል በማለት ባኩን ተወነጅላለች። የተባበሩት መንግስታት ድርጅት ጅምላ ፍልሰት ያለውን ስደት የድርጅቱ ባለሙያዎች እንዲያጣሩ ዩናይትድ ስቴትስ እና ሌሎች ሀገራት እየጠየቁ ነው። የአዘርባጃን ፕሬዝደንት አማካሪ ጽፈት ቤት ዛሬ እንዳስታወቀው ዓለም አቀፉ ድርጅት ባለሙያዎቹና ጋዜጠኞች በእለታት ውስጥ ናጎርኖ ካራባህን እንዲጎበኙ ፍቃድ ይሰጣቸዋል። የናጎርኖ ካራባህ ግጭትና ስደት ግዛቲቱ ውስጥ የሰፈረው የሩሲያ ሰላም አስከባሪ ሰራዊትን ተልኮም የመነጋገሪያ ርዕስ አድርጎታል። የሩሲያው ፕሬዝደንት ቃል አቀባይ ዲሚትሪ ፔስኮ ዛሬ እንዳሉት ግን ጉዳዩ ከሩሲያና ከአዘርባጃን ውጪ ሌሎችን አይመለከትም። ይህን ጥያቄ በትክክል የሚመልስ መኖሩ አጠራጣሪ ነው። የምናወራው በአዘርባጃን ግዛት ውስጥ ስለሚከናወን ተልእኮ እስከሆነ ድረስ እኛ ከአዘርባጃን ጋር በምናደርገው ውይይት የምናነሳው ጉዳይ ብቻ ነው መሆን ያለበት። ሁለቱ የቀድሞ ሶቪየት ህብረት ሪፐብሊኮች አርሜኒያና አዘርባጃን ከሶስት ዓመት በፊት ገጥመውት የነበረውን ውጊያ ለማቆም ባደረጉት ስምምነት መሰረት ሩሲያ ወደ 2000 የሚጠጉ ሰላም አስከባሪ ወታደሮችን ናጎርኖ ካራባህ ውስጥ ኢትዮጵያ አማራ ክልል ውስጥ የሚደረገው ግጭት እንዳሳሰባት ዩናይትድ ስቴትስ አስታወቀች። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባደረጉት ውይይት ሁኔታ ያሉት የአማራ ክልል ግጭት ሰላማዊ መፍትሄ እንዲፈለግለት ጠይቀዋል። የኒጀር ህዝብ ፈረንሳይና የምዕራብ አፍሪካ የምጣኔ ሀብት ማህበረሰብ ኤኳስን በመቃወም የሚያደርገው የአደባባይ ሰልፍና ስብሰባ እንደቀጠለ ነው። ፈረንሳይ ኒጀር የነበሩ አምባሳደሯን አስወጥታለች፣ ጦሯንም ለማስወጣት ቃል ገብታለች። ተቃውሞው ግን እንደቀጠለ ነው። የአርሜኒያ ዝርያ ያላቸው የናጎርኖ ካራባህ ነዋሪዎች ወደ አርሜኒያ መሰደዳቸውን እንደቀጠሉ ነው። ስደተኞቹ ከ93,000 በልጠዋል። አዘርባጃን ስለ ስደተኞቹ ሁኔታ የሚከታተል የተባበሩት መንግስታት የባለሙያዎች ቡድን ናጎርኖ ካራባህን መጎብኘት እንደሚችል አስታውቃለች። የዜናው መልእክት እስካሁኑ ነበር።